ድን በጸጸስ ውስጥ ከገባሁበት አንደኛው ነገር እሷን ማስቀየሜ ነው ማለት እስጢፋኖስ ማስፈራሪያ እየላከችልኝ ነው ኢንቦክስ። ጠበቅኩት መንገድ የእውነትም የመጨረሻ ጥናታችን ሆኖ የዳዊት ድሪምስን ጉድ ላሳያችሁ። ዝም ብላችሁ ዘነና ሚስቱ ቤቱ ውስጥ ሆነው ሚስትየው ተነስታ የቤቱን እቃዎች ሁሉ እንዳለ መሰባበር ትጀምራለች ማለት ነው። በኢየሱስ ስም የስድስት ወር አልተከፈለ 20 ሺህ ብር አለ። እንዴ ጠዋት ክፍያ አይደል እንዴ መጥቶት ምንድነው የምትሉ? አረጋ ሄይ ጋይስ ሰላም ሰላም፣ ውድ አሌክስ ፈን ፋሚሊዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ሁሉ ሰላም፣ ሁሉ መልካም። ዛሬም በሚገራርሙ የቴክናኝና አነጋጋሪ የቲክቶክ ስብስቦች ተመልሰናል። አስተያየት መስጠት ያለብን ቪዲዮዎች ላይ አስተያየት እንሰጣለን። ፈገግ ማለት ያለብን ቪዲዮዎች ላይ አብረን ፈገግ ብለን እናልፋለን። ለዚህ ዩቱብ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ ፋሚሊ መሆን እንዳይረሳ፣ ቪዲዮ ላይክ አድርጋችሁ ጀምሩ። በቀጥታ ወደ ቪዲዮዎቹ እንሄዳለን። ይመቻችሁ። ወደ ሳሪስ የሚሄደው ባቡር ስንት ሰዓት ነው የሚመጣው? አራት ሰዓት ላይ ይመጣል። ጠብቅ። እሺ። ወደ አያት የሚሄደውስ? እሱ አራከሩ። የሳሪሱ ስንት ሰዓት ነበር ያልከኝ? አራት ሰዓት አልኩሽ። የት ለመሄድ ነው እንደዚህ የምትንቀሸቀሸው? አይ መሻገር ፈልጌ ነው። አይ መሻገር ፈልጌ ነው። ደስ ይላል ማለት ነው። እንደዚህ ጥያቄ ካበዛበት በኋላ መሻገር ፈልጌ ነው ስትለው ምን ይሰማዋል? ኢሞሽናል ዳሜጅ። ኢሞሽናል ዳሜጅ። የዳዊት ድሪምስን ጉድ ላሳያችሁ። ዝም ብላችሁ ሴቶቹ ከመኪናው ወረዱ። ከዛ መኪናው በር ተዘጋ፣ እንግዲህ እንደምታዩት። ከዛ እዚች ጋር ቆሙ ምናምን ነገር፣ እስቲ ምን ሊሆኑ ነው ብዬ መኪናውን ዘግተው ወደኋላ ተመለሰ እና ከዚህ መኪና ውስጥ እንዳልወረደ ሰው ምናምን ነገር እንደ አዲስ እንዲመጣ ምናምን ሲያደርጉት፣ ያው ፕሮቶኮሉን ለመጠበቅ ያክል ነው ብለን በቃ እነሱ ወደኋላ አድርገው ሲመጡ ለካሜራማን ነው ምናምን ብዬ ነው ያሰብኩት። ካሜራማን እንዲያምር ለካሜራ ማለት ነው። ለካ ሆዬ እነሱ ሴቶቹ ከዚህ መኪና እንደወጡ እንዲታወቅበት አልፈለገም። አጭር ሆዬ ምን ሊሆን ነው? ይሁማ ሰላም አላላቸውም። ይሁ ሰላም ሲላቸው ያው ሰላም ነው፣ አይተዋወቁም። አሁን ሰላም ነው አላሉትም። ይመቸው። ከዛ በቃ ጅቦቱን አሁን ገቡላቸዋለሁ። ይመቻቸው። እንዲህ ነው ለካ ፕራንክ የምታደርጉን ለካ አላቸዋለሁ። ጀማው ዮ ዮ ዮ ዮ ይላል። ደህና ሰው አባቴ ኑሮ ሞቲቬት እያደረገው ነው። ኑሮ ሞቲቬተሮች ደግሞ እንደዚህ ይሰክሱናል ማለት ነው። እኛም አሜን ብለን እንቀበላለን። አይ ሞቲቬተር የምንላቸው ሰዎች በዚህ መልኩ ፕራንክ እያደረጉ ነው ማለት ነው። ሪል የሆነ ነገር አሳውቁን። ሪሊ ላይፋችን እንዴት እንደምንቀይር አሳውቁን እባካችሁን። ሞቲቬት አረግናችሁ እያላችሁ የበለጠ አታደንዝዙን ፕሊስ። በምትናገርበት ሰዓት ይሄ ማሽን ድምፅ ያወጣል። እሺ ቀጥታ ወደ ጉዳዩ ነው የምገባው። አሁን ዛሬ ጠዋት የት ነበርክ? ትምህርት ቤት። ውሸት። እሺ እሺ፣ ከጓደኞቼ ጋር ስታዲየም ኳስ ልናይ ሄድን ነው። ውሸት። እሺ እሺ፣ ከጓደኛዬ ጋር ቤቱ ሄድንና እየጠጣን ነበር። ኧረ እባክህ አንተ ልጅ፣ እኔ በአንተ እድሜ እንኳን እንደዚህ አይነት ነገር ላደርግ በትምህርቴ በጣም ጎበዝ ነበርኩ። እሺ መካከለኛ ተማሪ ነበርኩ። ውሸት። ሁለታችሁም አንድ አይነት ናችሁ፣ አይ አባትና ልጅ። ውሸት። ማይ ይዋልሽሽ እኮ አሮ አላሸው አባቴ እኮ ነው። ውሸት። የመረረ ውሸት አባቴ እኮ ነው የሚለው ነው። ጋይስ አስባችሁታል? ግን ላይክ እሱ እየጠጣው ነው አለ፣ ውሸት ተባለ። በቃ እየጠጣው ነው አለ፣ እውነት አለ። ልጅ አመነ። አባትዮ እኔ ባንተ ጊዜ እኮ እንዲህ አይነት ሰው አልነበርኩም። ውሸት። ከዛ እማዬ ሁለታችሁም አንድ አይነት ናችሁ። ውሸት። አባትህ እኮ ነው። ውሸት። መቼ አገባለሁ? እሺ ፊልተር መጥቷል፣ ሞክሩት። በቅሎ ስትወል ደስ ይላል። በፍጹም አታገቢም መቼም ማለት ነው። አንቺ ትተሽዋል። በቃ መቼም አታገቢም። ጋይ በጊዜ ፈላጊ። እስኪ አንቺ ደግሞ እንየው። ፀሐይ በምዕራብ ስትወጣ ማነው? አይዞ ነው ያልሽው። ጋይስ መቼም አታገቢም እንባባለን። እኔ ናተሽ የራስሽን አሻሺ ምርጫችሁ ከፋ። ምርጫችሁ የፊልተራችሁ ምርጫ በጣም ከፋ። ፊልተሩን ተሳስታችሁ ነበር የነካችሁት። ገስ እንደዚህ አይነት መርዶ ከማጊ ጋር የመጨረሻ ወራት ብለን የሰራ ነው። ያ ቪዲዮ ባልጠበቅ ነው ወይም ደግሞ ባልጠበቅኩት መንገድ የእውነትም የመጨረሻ ጥናታችን ሆኖ ተለያይተናል።
እንግዲህ ተለያየን ስል ጥያቄው የሚሆነው በምን ተለያያችሁ እንዴት ተለያያችሁ የነበረን ነገር መልካም እንደነበረ ብዙዎቻችሁ መልካም ምኞት አይቻለውና በምን ተለያያችሁ የሚለው ጥያቄ ሚነሳ እንደሆነ አቃለሁ ዋናው እዚህ ላይ ምንድነው እኔና ማጊ አብረን በነበርንበት ወቅት ይሄ ለጸብ የሚያደርስ ወይም ለመለያየት የሚያደርስ ጸብ አልነበረንም ከፍ ያለ ትልቅ የሆነ እንደው በቃ በነበርንበት ወቅቶች እንለያይ እንዴ የሚሉ ሐሳቦች ያነሳንበት ጊዜዎች አልነበሩም ማጊ እንዳያችኋት አስተዋይ ሰው ነች የምትወደድ ሰው ነች ብዙዎች እናንተ ጋር አቅርቢያት አይታችኋታል ከዛ አንፃር በማከላችን የነበረ የግል የምንለው ጸብ አልነበረን ነገር ግን በሁለታችን መሃል ሶስተኛ ወገን የነበረ ነበር ለዚህ መለያየት ዋነኛ ይሆን የሚያፋ ተከፍችም ያድርስ ጸባል ነበርንም ነገር ግን በሁለታችን መካከለ ሌላ ሶስተኛ ወገን ነበር ነው ያለ ያ ማለት ዲያስፖራውን አስበልጣ ነው ማለት ነው ተታው የሄደች እንግዲህ በጣም ያሳዝናል በይፋቱ ደስ ይለኝ ነበር እንደ ፕራይቬት እንደ ግል ማለት ነው ከተፋቱ ምንም ማድረግ አይቻልም እንግዲህ ልጁ በዚህ ሁኔታ እንዳብራራው ማለት ነው የሚያጣላ ነገር አልነበረንም ተጣልተንም አናውቅም እንደዚህ ንፋታ የሚያሰኝ ነገር ላይ ደርሰና አናውቅም ሶስተኛ ወገን በማከላችን ስለነበረ ነው ብሎ ገልጿል ማለት ነው እንግዲህ መልካም ጊዜ ይሁንልዎ እንድም ይወደጋ ኖ ሸራተን ተይዘ ፋዘር ተደውሎለት መጥቶ 30 ሺህ ብር ቆጥሯል ሲባል እሺ ልጅ አይደለም ዝም ብሎ ሸጥ ልጅ አይደለም አባ ግን መልኩ ግን እንደው አንተንም የተወሰነ አረ አይመስል ልጅ አይደለም እኔ ልጅ አልወለድኩም አግብቼ ማላቅ ወላሂ والله العظيم وحياه الرسول አግብቼ ስለዚህ ይሄን ልንገረው አርፎ ይቀመጥ አርጎ ተቀመጥ በለው አባቱን ይፈልግ ሸራተን ገብተ 30 ሺህ ብር ቆጥሮበት ማንንም አባት አያምልልህም የኔ አባት ፋዘር አያምንልህም ጋይስ እና አስበበት ነው ወላልበት ስገባ አስበበት የድሮ ኤክስ ቤት ቆጣሪ ሳነብሽ ያረቀስ በሩ ልሰብሩት ነው እንዴ ያኛን ወርጫለኝ ቁረጠ ምን አባ ፈልገ መጣ መንገስ ነው ከይና አይ መብራፍ ጆታ ያማን የመብራፍ ጆታ በኢየሱስ ስም የስድስት ወር አልተከፈለ 20 ሺህ ብር አለ እንዴ ጧት ከፍያለሁ እንዴ መጥቶት ምንድነው ብትሉ አረጋ ጧት ከፍሮ ስድስት ቦታ ንቀራ አራንት ሰው እየተውተው አንቺ ስላልተማርሽ እኔ ስለተማርኩ ነው አይደል መንግስት የቀጠረኝ ደደብ ስለሆንሽ አረ ተው አረጋ ባሳለፍናችሁ ጊዜ የመንግስትን ገንዘብ ያላግባብ እየመዘበርሽ ነው ትታሰራለሽ በቀርሞ ነው አይደል አረጋ ህይወትን ጨለማ እንዳረሹ በሶስት ቀን ውስጥ ካልከፈልሽ ቤትሽን ጨለማ ነው አረ ተው አረጋ ምንድነው የምትለው እንዴ ኮረንቲ ሶስት ቀን ካልከፈልሽ ህይወትን ጨለማ ነው ማለት ነው የማይወጣውላ ላይፍን ጨለማ እንዳረክሹ ቤትሽን ጨለማ ነው ማረጋው ሲልሽ አረ በስማ ክፉ ኤክስ ነው አንተ በጣም ክፉ ኤክስ ነህ ጋይስ ዋት ኤርፎኔ እንደዚህ የተጠቀምኳት እየሾለከች ያስቸገረች ነው ጋይስ ያለልኝ አዘነን አገዳደል ዝርዝር ሁኔታዎችን ሰምተናል ማለት ነው እንግዲህ አቃቢ ህግ ባለው መሰረትም አለልኝ አዘነና ሚስቱ ቤቱ ውስጥ ሆነው ሚስትየው ተነስተ የቤቱን እቃዎች ሁሉ እንዳለ መሰባበር ትጀምራለች ማለት ነው እንግዲህ ከዚህ ቀጥሎ ምንድነው ያረጋችሁ ሚስትየው ስልክ በመደወል የእህቱን ባል የቀድሞ የ40 ምንጭ ከንቲባ ቦዲጋርድ የነበረው በቅጽል ስሙ ሉንጎ የሚባለው ቦዲጋርድ ተጠራዋለች ማለት ነው እና ቦዲጋርዱም ቤት ይመጣና አለልኝ አዘነን ለምንድነው እቃዎቹን የምሰባበረው ይለዋል እንግዲህ አለልኝ አዘነም ከሁኔታው ለማምለጥ ሲል ሮጦ በአጠር ወጥቶ ይሄዳል ማለት ነው እንግዲህ አቃቢ እንዳለው ሚስትየው ምን ትላለች ለቦዲጋርዱ ሂድ ተከተለው ትለዋለች ማለት ነው እንግዲህ ቦዲጋርዱም አለልኝ አዘነን በመከተል አሳዶ ጥቃት ይፈጽምበታል በጥቃቱም የአንገቱን አጥንት ይሰብረዋል በዚህም ጊዜ አለልኝ አዘነ ወዲያው ህይወቱ ያልፋል ማለት ነው ከዛ በኋላ ምንድነው የተደረገው አለልኝ አዘነ ራሱን ያጠፋ እንዲመስል ወስደው ስልክ እንጨት ላይ በድኑን ሰቅለውታል ማለት ነው እንግዲህ አቃቢ ህግ በዚህ ባቀረበው ማስረጃ ላይ የሰውና የሰነድ ምስክር ለማቅረብ ለቀጣይ ቀጠሮ ተይዟል ማለት ነው እንግዲህ ስላለልኝ አዘነ እንደሰማችሁት ነው እጅግ በጣም ያሳዝን ነገር ነው እነት ሙን ከስጢፎ ማስፈራሪያ ደረሰው እስኪ ሄይ ጋይስ እንዴት ናችሁ ዛሬ እንቀጥል ስለ እዚች ሰውዬ እናወራለን ስቲፋኖስ ማስፈራሪያ የላከችልኝ ነው ኢንቦክስ ላይና እስቲ ሚሎ አልገባኝም መጀመሪያ የጻፈልኝ ነገር ለሰዎች ያሳየው እንደሎ ምን አገናኛችሁ ግን እናንብበው አብረን እሺ ጀመረው ብሮ ግሬስ የሚባል ነገር አለ አትመጠነኝም እዛው ተለፋደድ ቸርች ላይቭ ተላለቅ አትመጠነኝ ላይቭ ግን ቸርች ነው የሚለው ያስገባሁም ጽምሳይ ትልቅ ቴሌክ ሳው ማስላህ ህግ ነገር ካሁን
በኋላ በስልክ ይሄ ከባድ ነው ወደ ሌላኛው ቴክስት እንሂድ ገና 3 ዋር ነው ኢካ አረ እንግሊዘኛ ግን ታምራ ይሄን አይነበብም እንዴት እንደተቀባባንም አላውቅም ቴልክ ያ ሲኒማ ፌም ያሳራ ነው ቴልክ ዛፋን ያሳራ እንንጃ ለማንበብ ይከብደኛል እናንተ ጨርሱት ኤኒዌይስ መልልህ ነው ብራዘር እግዚአብሔር የኢትዮጵያ ህዝብ እንንጃ በጣም ታጋሽ ስለሆነ ነው የሚሰማህ አንተ የምር ጆሮአችን ራሱ አባብዬ ምንም ስንንት አባብዬ ስላልክ ራስ እንደ ትልቅ አርቲስት አትይ በዛ ላይ ኮሮና ነው የምትመስለው አባብዬ ጋይስ ኮሮና ከነጻብሩ ማለት ባይዘው የጻጉረ ድሬድ ካንተ ይወፍራል ድሬድ የምታረጋው ካንተ ኮሮና ነው መስማላል ቲክቶክ ላይ ሲጀመር ነው የሚገርመኝ ከኔ ኦፖዚት የሚሆኑ ሰዎች እንደዚህ በትክክል መጻፍ ማይችሉ ሰዎችና ራሳቸውን በቂ ተበረዶነት ባህር የሚተራደሩ ናቸው ከኔ ጋር የሚጣሉትና ከዛ መሃል አንተ ነክ ሲንስ ዘ ፈርስት ዴይ ማለት ነው አንተ ከኔ ጋር ኦፖዚት ሆነ እኔ ለማሸማቀቅ ስሞክር ነበር ብሮ ባለመማር ተሸማቀቅ ከስድስተኛ ክፍል በመቆም ተሸማቀቅ የምሬ ነው ማለት መጀመሪያ አስተካክለ ጻፍ ይሄ ራሱ ነው ለጓደኞች ለቲክቶከሮች ልኬ ነው እንደዚህ ማለፍ ፈልጎ ነው ብለው አስተርጉሞልኝ እንጂ ምንም ሊገባኝ አልቻለም ያልከውና ለዛ ነው ዝም ያልኩት አሁን ለከዛች ነው እዚህ ላይ አወራሁትና የምሬ ነው ማለት የድሮ ታሪክን አስተውስ የሽቦ አልጋ ላይ ተኝተ ጀርባ ላይ እንዲየሾለክ ግማሹ ስለተነሳ ቀጫጫ ከመሆኑ የተነሳ ግማሹ ወልቆ ምናምን ከዛን ተነስተ ምናምን ተናልክበት ማተርሳ ዛሬ ገንዘብ ስለመጣ አጉል ደሞ እሴት ተቆርቆ አስባል የኔንድ በየቦታው ብዙ ፎቶ ፋይል አሳይህ ይችላል ሚላክልኝም ማለት ነው በየቦታው አዲስ አበባን ያወቀው እኮ አንተ በሴቶች ነው እዛችኛው ቤት ስትሄድ እዚ ሰሚት እዚ ያለ ስትባል አውቶቢስ ተራ እንደ ያለ ስትባል የምሬ ነው ብለ ብዙ ፋይል አለና ለሴቶች ተገባለ እኔ ደግሞ የሚገርመኝ ሴቶቹ ለምንድን ነው የምታገኙት ለምንድን ነው እየቀጠራችሁ የምታገኙት ቴ በሌላ ነገር አትፈምሱ አራሱ እኔ ምን አገናኛችሁ ነው ግራ ገብቶ ደሞ ካንተም ብሶ ታስፈራራለ የተሰዳደቡት ነገር ያያዩት ነበር እስካሁን ያያያችሁት እስካሁን ቪዲዮን አያያችሁትና ማለት ነው ምን አገናኛቸው ቢለው ግን ግራ አጋባኝ እኔ ምን አገናኛቸው እስጢፎና ሙን በምን ተጣሉ በምን እዚህ ደረጃ ማስፈራራ ደረጃ ተደራረሱ ቢለው ለኔ ጥያቄ ነው መልስ አይ አም ዘ ዋን ኦኬ ሄሎ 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 የመጣው ነው ወደ ሰፈር የቱ ጋር የመጣ እዛሽ ድድም እናሰጣባት ቦታ አየው በቃ አየው ስልኩ እንዳዘጋው እናጠቃለን ለምን አየው አንዴ ለምን እንደሆነ ማልዘቀው እንዴ አይቻለሁ ዳረስ ሰላም ጤና ይስጥልኝ ወንድማችን ትቀልዳለህ እንዴ ናግባ የምን ጤና ይስጥልኝ ነው መንጃፍካ እንዴ ነባገ ማለት እንከው ስልክ ያወሩ መንዳት ልክ ነው እንደ ይመስል ይዳው እራስ አሁን ያወራ እየነዳው ነው ልዝጋው ይባላል አንተ ጓደኝነታችንን እንኳን አታይም ህግ ሌላ ጓደኝነት ሌላ ትራደስ እንዴ ነው ጓደኝነት ለለስ ጓደኝነት ነው ፈልግባ ምን እናደው አለ ግባ ሁሌም ቢሆን ሁሌም ህግ አክብር ሁሌ ነው ምለ እንዳትናደድብኝ እኔ ኃላፊነቴ ምን ነው ከዚህ ስለ ጀመርኩ በልሰር ደሞ መልሼ እንዳልከታ አትቀጣኛል አታፍርም እኮ አሁን ከቀል ታላለ ከኔ ጋር አታሪ አስበላ አንክ ከልተ ማላለ ከኔ ጋር ደስ ይላል አፈራ በባግን መስማ ትለያለ ማርያም ሳዘገው ጠጋበል ዝም ብለህ ጠጋበል ይያዩ ነው አለ ዳሪያስ ብሎ አልቀጣው ኖ አንተ ሷ ታካብድ ዝም ብለህ ታገኛለህ አጦና ሷ ይድርሶ እንዴ እንደዛ እንደ ታረክ ዝም ብለህ ትወጂኛለሽ አግቢኝ በላት በቃ አንኳኩቺ ለወሮ አይደለም በላ ዝም ብለህ የከፍተኛ ግብር ከፋይ ነው ደስ ይላል እንኳን ደስ አለዎት ከፍተኛ ግብር ከፋይ ነው አይከብድም ቅርኛ አለ አለኝ አሁን ቀደም በጸጸስ ውስጥ ከገባውበት አንደኛው ነገር እሷን ማስቀየሜ ነው ማለት እንደነገርኩ ነው የሚበልጠው ፍቅር መሆን ያለበት
موسيقى ناس فلتنا بره مالت هون قولي ميسوري جي قبز النورات هالو دو ما دان دي قد شادر سنال بزوغو تاني الناس فل ادراش نو كندي كندي درامر دبك كتارك اشو هالة هون قل بني تفات سوان اساسينيات هالو منان በእንደነ ዘይነ ነገርሽ ነው እስከ መሽ ነው የምትፎ መሆኑ በሚል መንፈስ ነው እንደዚህ አይነት ነገር እስቲ የገባውትና ጥሩ ለመሆን እየሞከርኩ ነው ነው ሚስቴን አስቀይሚያታለሁ እጅግ በጣም እስከ መቼ ነው ክፉ መሆኑ እየሳስብ ነው አሁን ላይ ደግ ለመሆን ይወሰንኩኝ ብሏል ማለት ነው ያሬድ ነው እንኳን ደስ አለ ደግስ መሆን ስላሰብ ከበራስ በጣም ትልቅ ነገር ነው ሚስቴን በዚህ አጋጣሚ መጣ ያንተን ይሄን ይቅርታን ተቀብላ መጣ አብራቹ ታርቃቹ እንደመከተሉ አልጣራጣርም እንግዲህ መልካሙን ሁሉ ይመኝላለሁ ይመች ህይወትን በተሻለ መንገድ ለመረዳት ወደ 3 ቦታዎች መሄዳለብን አንደኛ መቃብር ስፍራ መቃብር ስፍራ ህይወት ምን ያህል ውድ ነገር እንደሆነ እንገነዘባለን ሁለተኛ ሆስፒታል ሆስፒታል ከጤና በላይ ምንም ነገር እንደሌለ እንገነዘባለን ሶስተኛ እስር ቤት እስር ቤት ሆነን ንጻነት ምን ያህል ውድ ነገር እንደሆነ እንገነዘባለን አጥነች ልጅ ማለት ላይክ ህይወትን ለመረዳት ሶስት ነገሮች ብቻ መሄድ በቂ ነው ነው የምትለው ምንድነው እሱ አንደኛ ሆስፒታል ነው ምክንያቱም ሆስፒታል ስንል የታመሙና በጣም ታመው ደክመው በህመም በደው የሚሰቃዩ ሰዎችን ስናይ ህይወት ምን ያህል ለኛ በጣም አሪፍ እንደሆነና ጤና ምን ያህል ለኛ በጣም አስፈላጊ እንደሆነና ወሳኝ እንደሆነ እንረዳለን ማለት ነው ሌላው ደግሞ ምንድነው ፖሊስ ጣቢያ ወይም እስር ቤት ማለት ነው እስር ቤት ዳቹ የታሰሩ ሰዎችን ስታዩ እናንተ በነጻ የምትንቀሳቀሱት ነገር ስታስቡ በነጻ መንቀሳቀስና ነጻነት እጅግ በጣም ትልቅ ቫልዩ ያለውና ትልቅ ዋጋ ያለው ነገር እንዳለን እናስባለን። ያኛው ምንድነው መቃብር ቦታ ነው ማለት ነው። መቃብር ቦታ ከሄዳችሁ ህይወት ለእናንተ ምን ያህል ህይወት ለእናንተ በጣም ትልቅ ስጦታ እንደሆነ ታመሰግናላችሁትና ዛሬ ላይ ያለ በምንም አይነት ሁኔታ ውስጥ ብንሆን እንኳን ያለንበት ሁኔታ እንድናመሰግን ትልቅ ሚና ይጫወታል ማለት ነው። ማመስገን እንድንጀምር ባል ያለን ነገር ማመስገን እንድንጀምር የሚያረጉን ዋና ዋና ቦታዎች ናቸው ማለት እና ባለን ነገር ሁሉ እናመስግን አመስጋኞች እንሁን ለማለት ነው። ለጀላችሁ የመጣው ቪዲዮዎች እነዚህን ይመስሉ ነበር ቪዲዮዎቹን ዘና እንዳላችሁባቸው እንዲሁም አንዳልቁም ነገር እንዳያዛችሁባቸው አልተጣጣረም በቀጣይ በሚገራርሙና የሳምንቱ አነጋጋሪ በሆነ የቲክቶክ ስብስቦች እስከምንገናኝ መልካም ቆይታ ይሁንላችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ ማድረግ እንዳይረሳ ይመቻችሁ። Thank you.